እንኳን ደህና መጣችሁ በዚህ በስቱዲዮ ያላችሁ እንዲሁም በየቤታችሁ በኢንተርኔት በቴሌቪዥን በድምጽ ይህን ፕሮግራም ለምትከታተሉ በሙሉ እንኳን እስከዚህ ቅጽበት በህይወት በጤና በሰላም አደረሳችሁ የቤተሰብ ጨዋታችን ተጀመረ የካሳና የሰላም ቤተሰብ ዛሬ ከኛ ጋር እስከመጨረሻው ድረስ ቆይታ ያደርጋል እናንተም በያላችሁበት ለመዝናናት ተዘጋጁ ሽልማቱ ቤት ነው ቤት ማለት ሀገር ነው ኑና በፍቅር ተወዳድራችሁ ሀገራችሁን አሸንፉ ይላል ኢቢኤስ እስከ ቤቱ ድረስ ለምን በእግር ትሄዳላችሁ ለምን ታክሲ ትጠብቃላችሁ ለምን ትሰለፋላችሁ ምክንያቱም 7 ሰው የሚጭን ከፀሐይ የሚያንጸባርቅ አይን የሚያጥበረብር ከነፋስ የሚወረወር ጽድት ያለ የሚገርም መኪና 002020 ነው በ2020 ነው የተመረተው ሱዙኪ ኤርቲጋ ነው ሽልማቱ 7 ሚጭን ቫን ነው ከዛ አስመለስ ስንል አስቤዛ ለምግብ ትወጃለሽ ታስታውቂያለሽ አስቤዛ ነው 80 ነጥብ ላመጣ ቤተሰብ አንድ ወር አስቤዛ ይዞ ሄዳል እንደገና በምልክት መግለጽ 25000 ብር አዘጋጅተናል እንዲሁም የመጀመሪያውን ጥያቄ የመለሰ ሰው 500 ብር አለው በተከታታይ 5 ጊዜ ያሸነፈ ቤተሰብ የቤት ኪራይ ወይም ደሞዙ ይከፈለዋል ይላል ኢቢኤስ ደስ አይልም በጣም የሚገርም የካሳና የሰላምን ቤተሰብ ዛሬ እናፋልማለን ዛሬ ለሁለተኛ ጊዜ ነው የመጣችሁት እንኳን ለሁለተኛው ዙር በሰላም ደረሳችሁ ዛሬ ለመጀመሪያ ጊዜ ነው የመጣችሁት እንኳን ደህና መጣችሁ አንዳንድ ሰው እንኳን ደህና ማህደርና ተድላ መጥተዋል ቀድሞ የመጣሰው መልሱ መመለስ ይችላል የነ ሰላም ቤተሰብ ባንቺ ስም ነው የተሰየመው ሰላም በሀገራችን ሰላም በሀገር ሰላም በሙድ ስምሽን እያስተዋወቅሽ ነው እንደዛ ነገር እሱን ቆይ እንትን ላደ በምን ምክንያት ምግብ አልበላል ይችላል እሺ ያንቺ ነው የበረው በርግዝና ምክንያት አልበላል ይችላል አርግዘሽ ታውቂያለሽ ማለት ታውቂያለሽ 3 ልጅ አለኝ አገኘሽ ማለት እሺ በርግዝና ምክንያት ሴቶች እንደውም ሲያረግዙ እኮ ያምራቸዋል ማደርዬ በጣም ይበላሉ እኮ ኧረ ይበላ በቆሎ አማረኝ ነው ጥብስ አማረኝ ነው ቅቅላም ሴቶች እንደውም ያማራቸውን ነገር ያው በርግዝና ወቅት ነው በደንብ የሚያገኙት ተርላ በምግብ በምን ምክንያት አልበላል ይችላል በህመም ምክንያት አንዳንድ ሲያመው የሚዘጋው ሰው አለ 500 ብር አግኝታችኋል ሲያመው የሚዘጋው ሰው አለ አንዳንድ ሰው ደግሞ ሲያመው የሚከፍትለት አለ እንደው በጣም በቃ ታመምኩ ብሎ የሚያጭድ አለ ታውቃላችሁ አይደል ከዚህ ላችኋል አንድ የደሬ ቀልድ ታሞ ተኝቶ ነውና ሊጠይቀው መጥቶ የሆነ ሰው እንደው ልጠይቅ እኮ ስመጣ ሱቅ በሙሉ ዝግ በቃ ዝግ ብሎ ምን ይዤ ልምጣ በቃ እንዳለ ዝግ አጣው ብርቱካን ዞሬ አጣው አለውና ከዛ ካልጋ ስር ደሬያው ጎተት አረገና ስንኪሎ ላርግልህ በጣም ከባድ መልሶቹን እናያለን በፍቅር ምክንያት ምግብ አልበላም ይችላል ሶስተኛው በጥጋብ ጠግበን በጣም ላይበላን ይችላል አራተኛ በሐዘን ምክንያት ምግብ አልበላኝ ሌላው ደግሞ በዳይት ምክንያት ዳይት አንዴ ጓደኛዬ አቤል የሚባል ጓደኛ አብረን ኖር ነበር አንድ ቤት ተከራይተና ዳይት በቃ ጀመረ እኔ በቃ እቺ ገና ቦርጩ ብቅ ስትል ማጥፋት አለብኝ አለ አልበላም ራት ምናምን አለ ተወ ከዛ ያው አዋተን ነው አስቤዛ ላጤዎች ነን አዋተን ነው ምን በላው ስለዚህ አስቤዛም ማዋጣት ተወ ማለት የራቱን ከዛ ልክ እኔ ያው ቺኮላ ፍርፍር ወይ ሽሮዬን ምናምን ድንቼን ቀምሜ ሰርቼ ምናምን ቀርቤ ዱቅ ስል ጋደም ብሎ ያው መሬት ላይ ነው የምንተኛው ፍራሻችን እሷን ድንቻኩስ እሷን ለኛ ከዛ እሷን ድንች ያላትን አጎርሰዋለሁ አሁንም አንድ ሁለቴ ከመታው በኋላ ዳር መረቁ ይጣፍጣል እንዴ መረቁ አጎርሰኝላል መረቁን አጎርሳለሁ ከዛ ብታምኑ ባታምኑ እንዴ ተኝቶ የነበረው ልጅ ማን በስነ ስርዓት ተኝቶ ይጎርስ የነበረው ልጅ እንደዚህ ይቀመጥና እስኪ ይጀምረኛል ማለት ነው በጣም ጥሩ ትጀምራላችሁ ጀምሩ እሺ እንጀምራለን ትጀምራላችሁ በጣም አሪፍ ተርላይ እስኪ ማን እንደሆናችሁ ቤተሰቡን አስተዋውቀ እሺ እኛ የካሳ ምህረቴ ልጆች ነን እኔ ተርላ ካሳ ነኝ ትንሿ እህቴ ጥሩ ሰው ካሳ ትባላለች አለባቸው የማሚ የሷ ባለቤት አለ ፋሲካ አለች የባለቤቴ እህት ፋሲካ የባለቤት እህት በጣም አሪፍ እንግዲህ ተርላ የቤተሰብ ጨዋታ ላይ መታችኋል
ቤተሰባችሁንም በዛው ታስተዋውቃላችሁ ቆንጆ ጊዜ ታሳልፋላችሁ ከአፄ ኃይለ ሥላሴ ጋር በተያያዘ አባቴ የሆነ ታሪክ አላቸው ይባላል አዎ ምንድነው አባቴ እግዚአብሔር ይመስገን በህይወት አለ አሁን ግንቦት ሲመጣ 91 አመቱ ነው የኮሪያ ዘማች ነው ኮሪያ ዘምቷል እና በ1957 ዓመተ ምህረት የኢትዮጵያ ቴሌቪዥን ስርጭት ሲጀምር ከጀመሩት ሰዎች መካከል አንዱ የኛ አባት ነው ማን ይባላሉ ካሳ ምህረቴ ደርሰ ይባላል በጣም ክብር ይገባቸዋል እሺ እና ከንጉሱ ጋርም በደርግ ሰዓትም ያው ዋና ሆኖ የሚሄደው በብዙ ጊዜ እሱ ነበር ለዘገባ አዎ ለፊልም ቀረጻ ቀራጭ ነው ካሜራማን ነው የመጀመሪያው ካሜራማን ነው በዚህ አጋጣሚ የመጀመሪያው ኢትዮጵያ ላይ ሰርከስም ሲቋቋም የመጀመሪያው ሰው እሱ ነው በአንድ እግር ሳይክል የመጀመሪያው በአንድ እግር ሳይክል ሾው ያሳየው ካሳ ምህረቴ ነው የሚገርም ነው አንተ ታሪካዊ ሰው ናቸው አዎ በጣም ታሪካዊ ሰው ነው በጣም ጠንካራ ነው ጎበዝ ነው እሺ ስራን አይንቅም እኛን ስራ እንድንሰራ በቃ ጎበዝ እንድንሆን ነው የሚያደርገውና በ7 አመቱ ነው ካገሩ በቃ ራሴን እችላለሁ ብሎ ወጥቶ ዓለምን ይዞረው ማለት ነው ያልሄደበት ሀገር የለም ብትጠይቀው ምናልባት ደቡብ ሱዳን አሁን እንትን ስላለች ነው እንጂ እዛ ነው እንጂ ያልሄደው ሱዳን ያኔ አንድ እያለች ሄዷል በምንድን ነው የሚሄዱት ይሄን ሁሉ ሀገር እንዴት ካሜራማን ነው ከመሪዎቹ ጋር እሱ ነው ካሜራማን ኃይለ ሥላሴ የሚመርጡት እሱ ነው መንግስቱ ኃይለ ማርያም የሚመርጥ የነበረው እሱ ነው ጠንካራ ነው ጎበዝ ነው አሁን የሚገርም ነገር እሺ ፓርላማ ላይ ሲቀረጽ የሚያንቀላፉ ሰዎች እሱ ካለ ይፈሩታል ጠብቆ ነው በቃ የሚቀርጻቸው ክሎዝ አፕ ዙም ያደርገዋል እውነቴን ነው ማለት እና ስራ ላይ ሆነ ተተኛለ እንዴ ብሎ አንድ ባለስልጣን ነበሩ እሱ ካለ በቃ ይጠነቀቃሉ እና ይተኛሉ ለሽ ነው የሚሉት እሺ ስማቸውን አልነግርም እሱ ግን ነግሮኛል ለኔ እሱ ያለቀን በቃ እስቲ ቀዝቃዛው ከስራ አስገቡልኝ ብለው እግራቸውን ከተው ነው ግጥሙታ የእውነት ነው ማለት ብዙ ጊዜ ማስጠንቀቂያ እየሰጡ በኋላ እንደው ማስታወቂያ ሚኒስቴር ሆኑና ብዙ ጊዜ ደሞዙን ቆርጠውበታል የሱን ማለት ነው እና እሱ ካለ አይተኙም በቃ እና እንደው መንጌ አንድ ጊዜ ምን አለ ይባላል እሱ የቀረጸውን ያያል ብዙ ጊዜ መንግስቱም ይወደዋል አባታችንም ማለት ነው ከዛ ሲተኙ ምን አላቸው አሁን እኔን ስማኝ በኋላ እስር ቤት ተተኛለህ አሉ ያን ሰው ሐሳይሙት እውነቴን ነው የምለው ጠራውና ስሙን ያን ሰውዬ አሁን እኔን ስማኝ በኋላ እስር ቤት ተተኛለህ አሉ በቃ ሀገራዊ ስብሰባ ላይ ሰውየው ለሽ ብሏል ሚኒስቴር ነው አሁን አልፏል ሰውየው ለኛ ነግሩናል እና ኃይለ ሥላሴ የሚገርም አንዱ የአባታችን ታሪክ ጃማይካ ሀገር ሲሄዱ በ3 አመት ዝናብ ዘንቧል ኃይለ ሥላሴ ልክ ከፕሌን ከአውሮፕላን ሲወርዱ እዛ ክስተት ላይ አባታችን ነበር የቀረጸው ያንን ቅርጽ የቀረጸው አባታችን ነው ዋው ተታደሉ ሰው ናቸው እና በጣም ታሪካዊ ሰው ነው ጠንካራ ሰው ነው ጎበዝ ነው በቃ ስራው ላይ አሁን አይናችን የሚባል ፕሮግራም አሁን ከቅርብ ጊዜ ሁሉ መጥቷል ግን እሱ የዛኔ እንኳን የጀመራቸው ነበር ይሄ ማጋለጥ ህዝብ ህብረተሰቡን የሚጎዳውን ነገር መንግስትን ማጋለጥ በቃ ከመንግስቱ ጋር እንዲህ ፊት ለፊት ነው የሚነጋገረው በቃ አንተ ተው ያስጠነቅቀዋል አይሰማም ግን መንግስቱ ደግሞ የእውነት ነገር ስለነበረው ማለት ነው ይቆጣል ግን ይሰማው ነበር እና ለእውነት የቆመ ጎበዝ ጠንካራ አሁን ግንቦት ሲመጣ 91ኛ አመቱን እና ከብርለታለን አሁን ሚሞሪያቸው ትውስታቸው እንዳለ ነው አሁን ምን ሆነ መሰለ የሚገርም ከቅርብ ጊዜ ድረስ ሁሉ ብሔራዊ ቲያትር ይሄዳል አሁንም ሄዶ ፊልም ሲከፈት አሁን በኮሮና ምክንያት ነው እንጂ ብሔራዊ ቲያትር በእግሩ ነው የሚሄደው እሺ በቃ በእግሩ ከአፍንጮ በር ነው ቤታችን በእግሩ ይነካዋል በቃ በጣም ጎበዝ ጠንካራ ነው እና አሁን በቅርብ ጊዜ ሽንት ቤት ላይ ወደቀ ሲታጠብ እና ትንሽ ጭንቅላቱ ላይ እንትን አለውና የሆነ ነገር የማስታወስ ነገሩ ቀነሰበት እንጂ በጣም ጎበዝ ጠንካራ እና አሁንም በተክርስቲያን ይሄዳል እርዳታ አይፈልግም አባታችን የሚገርም ነገር እሺ አንድ ቀን እኔ በህይወት ዘመኑ ሰክሮ አይቼው አላቅም በቃ እንዲህ መጠጥ ጠጥቶ ሰክሮ አይቼው አላቅም ለኛ ለልጆቹ ያስተላለፈልን ነገር እኔ አሁን ታላቅ ወንድሜም የሰርጉለት ነው ሻምፓኝ የቀመሰው እኔም አሁን ባለቤቴ ባለሙያ ነች የሷን ጠላ ነው የምቀምሰው እሱ የወንድሙ የሰርጉ ቀን ነው ሻምፓኝ የቀመሰው እሱ ሁሌ ነው ባለቤቴ ያላኩል ባለሙያ ነች በጣም አሪፍ ሰዎች በምክንያት እጃቸውን ሊታጠቡ ይችላሉ ቆሽሾባቸው ታፍታፋ የሆነ ነገር ጥራ ሴራሚክ አንድ ማመልከቻ ላይ ምን ተጽፎ ልታይ ትችላለህ ቀን ቆሻሻ ውሃ በምን ይጣራል በማጣሪያ
መልሶቹ እናያለን ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ ቆሽሾባቸው ሶስተኛው መልስ ነው ጠፍጣፋ የሆነ ነገር ጥራ ሴራሚክ አንድ ማመልከቻ ላይ ምን ተጽፎ ልታይ ይችላል ቀን የማይቀር ነው ሶስተኛው መልስ ነው ቆሻሻ ውሃ በምን ይጣራል በማጣሪያ በውሃ ጋር ከመድኃኒት እሺ ጥሩ ሰው እንደምን ነሽ ደህና ነኝ ተድላ እህቴ ነች አይደል በጣም የሚገርም ነው ትመሳሰላላችሁ ስራ ሙያሽ ምን ነበር ስራዬ ነጋዴ ነኝ ነጋዴ ናይስ ምን አይነት ንግድ አልባሳትና ኮስሞ አሁን ገበያው እንዴት ነው ደህና ነው ተመስገን እየተመለሰ ነው ደህና ነው አሁን የሆነ ሰዓት ላይ በጣም ቀዝቅዞ ሞቶ ነበር በጣም እኛም ዘግተን ነበር ኦኬ ፈርተንም ስለነበር መውጣትም በዛ ሰዓት እንኳንስ መሸጥ መውጣቱ ራሱ አደጋ ነበረው እኔ ደግሞ እኩል ነው የወለድኩት ኮሮና በ7 ገብቶ መጋቢት በ19 ነው የወለድኩት መጋቢት 19 እና ያው አራስ ቤቴንም አንድ ላይ አረኩት ጠቀመሽና እንደውም ታረስሽ ለሻልኩ ሰው ለመጠየቅ አልተቸገረም አይ ነግረናል ቤተሰብ ሳይቀር እንዳትመጡ በፌስቡክ አፕዴት እናረጋቸዋለን ብለናል በሱ ፌስቡክ ላይ በቃ እንዳትመጡ ባላችሁበት ብለን ወንድ ሴት 4 ልጅ አለኝ 2 ወንድ 2 ሴት ገና በቃ ወጣትኩ አንድ ይወለድሽ ነው በጊዜ ጀምሬ ነው በጧት ተነስቼ በጧት ነው እንደ ተነሳሽ ነው ይወለድሽ አሁን የመጨረሻዋን ስም ወንድ ሴት የመጨረሻው ወንድ ነው 10 ወሩ ትላንት ማን አልሽው ስም ኤፒፋኒያ ማለት ጥምቀት ማለት ነው በምንኛ በእንግሊዘኛ ጥምቀት ኤፒፋኒ ሲሆን ጥምቀት ይሆናል እሺ ኤፒፋኒያ ሲሆን ደግሞ መገለጽ ይሆንና ብዙ ታሪክ አለው እንግሊዝ ሀገር ነው የተወለደው ኤፒፋኒያ ግዕዝ ነው መገለጽ ነው ጥምቀት ላይ የተገለጹ ነገሮች ግዕዝ ነው እንግሊዝኛ ነው ግዕዝ ኤፒፋኒ ሲሆን ጥምቀት ይሆንና ይሆናል ኤፒፋኒያ ሙሉ ስሙ ግን ኤፒፋኒያ ነው መገለጽ ማለት በግዕዝ ማለት ነው አንቺ የሚገርም ነው አላቅም ነበር ጎበዝ በጣም ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ ሊበሉ ሲሉ መብላቷን ሳታቅ እጇን ታጠበች እንደምታል ጠፍጣፋ የሆነ ነገር ጥሪ ጠፍጣፋ የሆነ ነገር ቦርድ ነገር ብላክ ቦርድ ምናል ዋይት አንድ ማመልከቻ ላይ ምን ተጽፎ ልታይ ትችያለሽ ጉዳዩ ርዕስ ቆሻሻ ውሃ በምን ይጣራል በውሃ ማጣሪያ ማሽን መልሶቹን እናያለን ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ ምግብ ሊበሉ አንደኛው መልስ ነው ጠፍጣፋ የሆነ ነገር ጥሪ ብላክ ቦርድ ወይም ዋይት ቦርድ አንድ ማመልከቻ ላይ ምን ተጽፎ ልታይ ትችያለሽ ርዕስ የጉዳዩ ርዕስ ጉዳዩ ቆሻሻ ውሃ በምን ይጣራል በማጣሪያ ማሽን እቺ በየቤታችን ያለችውን ማለትሽ ነው በጣም ጥሩ አመሰግናችኋለሁ ቤተሰቦቻችሁን ላኩልኝ አመስግኑልኝ አለባቸውና ፋሲካ እንኳን ደህና መጣችሁ የካሳ ቤተሰቦች አለባቸውና ተድላ ግንኙነታችሁ ምንድነው የእህቱ ባለቤት በጣም አሪፍ አለባቸው ሙያ ስራ ምንድነው ነጋዴ ነህ አንተም ተመሳሳይ ነው ከጥሩ ሰው ጋር አትክልትና ፍራፍሬ ዋና በእናት ኮሮና ባይሆን ተጨብጥ ነበር እንደዚህ አትክልተኛና ዋና በእናት ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ ከሽንት ቤት መልስ ጠፍጣፋ የሆነ ነገር ጥራ ኳስ ሜዳ አንድ ማመልከቻ ላይ ምን ተጽፎ ትችላለህ የመልካቹ ስም ቆሻሻ ውሃ በምን ይጣራል ባሸዋ መልሶቹን እናያለን ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ ከመጸዳጃ ሲወጡ ጠፍጣፋ የሆነ ነገር ጥራ ኳስ ሜዳ አንድ ማመልከቻ ላይ ምን ተጽፎ ልታይ ትችላለህ ያመልካቹ ስም አንደኛው መልስ ነው የታለ ቆሻሻ ውሃ በምን ይጣራል በአሸዋ እሺ በጣም ጥሩ ፋሲካ እንደምን አለሽ እግዚአብሔር ካለባቸው ጋር ያላችሁ ግንኙነት ምንድነው የተርላ የባለቤቱ ነኝ እሺ በዛ ነው የምንተዋወቅ በጣም ጥሩ ፋሲካ በሙያሽ ምንድነው የምትሰሪው እኔ ቂርቆስ ክፍለ ከተማ ስራ እድል ፈጠራ ላይ ነው የምሰራው የስራ እድል ፈጠራ የስራ እድል እየፈጠራችሁ ነው በስራ እድል ፈጠራ ውስጥ እኔ የገበያ ልማት ባለሙያ ነኝ እሺ
የተደራጁትን ኢንተርፕራይዞችን ገበያ ማስተሳሰር ነው አምራቹን ከነጋዴው ጋራ ለምሳሌ እንጀራ የሚጋግሩ ካሉ ከሆቴሎች ጋር ሊሆን ይችላል ከሱቅ ከሚሸጡት ጋር ሊሆን ይችላል እንደዛ በጣም አሪፍ ቂርቆስ ክፍለ ከተማ የት ጋር ነው ክፍለ ከተማው መቀመጫው እስጢፋኖስ በርቱ እንግዲህ በርቱ ብዙ ቻሌንጅ ብዙ ችግር አለ ኢትዮጵያ ውስጥ ነገር ግን እናንተ የቻላችሁትን ያህል በደሞዛችሁ ልክ ወይም በመተመሰገኑት ልክ ህብረተሰቡ በረካ በሚያመሰግነው ልክ ሳይሆን እናንተ ለሀገራችሁ የቻላችሁትን መቀነጣጠስ ነው ሰው አብዛኛው ሰው አመስጋኝ ነው አማራሪ ነው እናንተ ጋር ይመጣ አማራሪ ነው አይደል በቃ ይሁን ያማር እናንተ ግን ግድ የለሽም ማለት ህዝብ አገልጋይ አይደላችሁ ሲቪል ሰርቪስ አይደለ ስለዚህ እስከ ጥግ ድረስ ያቀማችሁ ጥግ ድረስ ሄዱ ምክንያቱም ብዙ ችግር አማሮት ስለሆነ እናንተ ጋር የሚደርሰው በእናንተ ብቻም አይደለም እንደዛ ምንማረረው የታክሲው ሰልፍ ፀሐዩ የኑሮ ውድነቱ ምናምን ተሸክመን መተን አንዳንዴ እናንተ ጋር አንድ ነገር ሲስተጓጎል እናወጣው እንችላለን እናንተም ጋር ደግሞ አንዳንዴ ብዙ ችግር ሊኖር ይችላል ግን እናንተ እንደ ግለሰብ አሁን ፋሲካ ላንቺ እኔ ምለው ምንድነው በቃ ያቀምሽን ጥግ ድረስ ሄደሽ እንድታገለጊ በዚህ አጋጣሚ ለምንሻለው በርቺ ሰዎች በምን ምክንያት እጃቸው ሊታጠቡ ይችላል በኮሮና ጠፍጣፋ የሆነ ነገር ጥሪ ወለል አንድ ማመልከቻ ላይ ምን ተጽፎ ልታይ ትችያለሽ ዝርዝር ሐሳቡ ቆሻሻ ውሃ በምን ይጣራል በነጠላ የሴት ልጅ መላ በነጠላ እሺ ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ በበሽታው ኮሮና ማለት ኮሮና ጠፍጣፋ የሆነ ነገር ጥሪ ወለል የቤት ወለል ሊሆን ይችላል አንድ ማመልከቻ ላይ ምን ተጽፎ ልታይ ትችያለሽ ሐሳቡ ጉዳዩ ደሞ ማመልከቻ ካንቺ በላይ የሚያቀለም ስለ ማመልከቻ ማለት ነው ሰዎች እሺ ቆሻሻዋ በምን ይጣራል በነጠላ በነጠላ ውሃ ይጣራል መልሶቹን እናያለን አንደኛ ሰዎች በምን ምክንያት እጃቸው ሊታጠቡ ይችላሉ አንደኛው መልስ 50ዎቹ ሰዎች ያሉት ሊበሉ ሲሉ ሁለተኛ ኮሮና ሶስተኛ በቆሻሻ አራተኛ ከበሉ በኋላ ጠፍጣፋ የሆነ ነገር ጥራ አንደኛ ቂጣን እንዴት እንረሳለን ሁለተኛ ምጣድም ጠፍጣፋ ነው ሶስተኛ ጠረጴዛስ አራተኛ ሰፌድ ሶስተኛው ጥያቄ አንድ ማመልከቻ ላይ ምን ተጽፎ ልታይ ትችላለህ ስም ጉዳዩ ቀን አራተኛ ፊርማ ቆሻሻው በምን ይጣራል በመድኃኒት ሁለተኛ በማፍላት በጨርቅና በማዝቀጥ በጣም ጥሩ ስለዚህ የካሳ ቤተሰብ ያቶ ካሳ ምህረቴ ልጆች እንግዲህ እዚህ መጣው በጣም የሚገርም ታሪክ አንድ ኢትዮጵያዊ ጀግና አስተዋውቀውናል ስለመጣችሁ በጣም ነው እናመሰግነው ያስመዘገባችሁት ነጥብ 64 ነጥብ ነው ስንመለስ ከአራቱ ሴቶች the four girls spice girls ነን ይያሉ ነው ስለዚህ ከአራቱ ሴቶች ጋር ከሰላም ቤተሰብ ጋር ቆይታ እናረጋለን የትም እንዳትሄዱ የሰላም ቤተሰቦች እንኳን ደህና መጣችሁ እንኳን ደህና ኦኬ ውድድሩ ታየ እንዴ ነው ገና ነው አረ ታየ ስልክ በቃ ባትሪ ጨረስሻ ባንድ ላይ ባዶ ነው ራሱ ዘግቷል ህዝብ እንዳለ በቃ ምን እንደሚሉት ግን በአብዛኛው ስላንተ ነው ኮሜንት ላይ የሚሰጥ ምን ይላል ያው አድናቂዎች ብዙ ናቸው ነው እንዴ ደግሞ አንቀሸቀጃችሁ ምን ነው ረጋይ እንዲያጫቆላችሁ ምናምን ያሉ መስሎኝ ነው አይ አይደለም ኦኬ አመሰግናለሁ ሌላ ምን አለ በጣም በቃ ቲቪ ላይ እንዲ አጠርሽብኝ ረዘምሽ ሚል የለም አይ እስካሁን የለም እኔ አሁን ብዙ ሰው መንገድ ላይ እንዴ አንተ አባባላቅቶ ማለት አይኔ ሙሉን ይዤ ከቤት አልወጣም አሁን ብዙ ነገር ስላለ አገርም እስኪረጋጋ ግማሹ ቤት ነው እያልኩ ነው ፖስታ ላይ ምን ልታይ ትችያለሽ የላኪው ስም ሰዎች ምን እያደረጉ እንቅልፍ ሊወስዳቸው ይችላል ፊልም ይያዩ ርዝመትን ወይም ርቀትን ምን መሳሪያ ተጠቅመሽ ልትለኪ ትችያለሽ ሜትር ከወላጆቹ ጋር የሚኖር ወጣትን ወላጆቹ ምን አድርግ ሊሉት ይችላሉ ሊልኩት በቃ ገስተና አይድ ጫው ከበድሩ ጋር ብር ሲጪኛ ማይ ለደሞዝ ይመጣል በለው ፖስታ ላይ ምን ልታይ ትችያለሽ የላኪ ስም ይላል አራተኛው ነው ሰዎች ምን ነው መልሱን ገላመጥሽ አንቺ ምን አንደኛ እንዲሆን ጠብቀሽ ነበር እንዴ ሰዎች ምን እያደረጉ እንቅልፍ ሊወስዳቸው ይችላል ፊልም እያዩ ቲቪ ካላቸው ነው ቲቪ እያዩ በጣም ጥሩ ርዝመትን ወይም ርቀትን ምን መሳሪያ ተጠቅመሽ ልትለኪው ትችያለሽ ሜትር አንደኛው መልስ ነው ከወላጆቹ ጋር የሚኖር ወጣት ወላጆቹ ምን አድርግ ሊሉት ይችላሉ እቃ ገስተና ብለው ሊልኩት ይችላሉ ብለሻል
አይልኩም ወላጆች ለማለት ነው አምሶች ሰዎች አትላኩም ለወላጆቻችሁ ማህደር እንደምን አደርሽ ደህና ነሽ እንዴት ነው በጣም ግን ውበታችሁ ግን ጨምሯል ባው እውነት ምን አርጋችሁ አድናቆት ነው እንዲያረጋን የህዝብ አስተያየት ፖስታ ላይ ምን ልታይ ትችያለሽ ቴምብር እሺ ሰዎች ምን ያያረጉ እንቅልፍ ሊወስዳቸው ይችላል እያነበቡ ርዝመት ወይ ምርቀትን ምን መሳሪያ ተጠቅመሽ ልትለኪ ትችያለሽ በገመድ ገመድ መሳሪያ ነው አይደል እሺ ከወላጆች ጋር የሚኖር ወጣት ወላጆቹ ምን አድርግ ሊሉት ይችላል አጥና እንዴ አልቃሻንሽ ለቅሶ ላይ ነሽ ሆዲ ቢሰኛል ቶሎ ሆዲ ቢስሻል በፊልምም በምንም ታልቅሻለሽ አንዳንድ ሰው ያው ሁለት አይነት ለቅሶ አለ ታቂያሽ ትክክለኛ እንባ አለ እንደገና ያዞ እንባ ደግሞ እንባ ዝም በቃ ዝም ያለቅስ ወይኔ ግን እኮ ምናምን እና ከአዞ ጋር በተያያዘ የምታስተውሹው ነገር አለ ላይክ ህፃን ያለን ነው ማለቴ ከቤት እንደወጣ ምናምን አይፈቀድልኝም ልጅ ያለው ምናምን ነገርና ከጓደኞቼ ጋር ቀን ጠፍቼ ወጣና ቤተክርስቲያን ጸበል አለ ደብረ ዘይት ዮሐንስ ጸበል የሚባል እሺ እና እዛ እንሄድና ዮርዳኖስ ነው ጸበሉ እና እዛ ተጠምቀን ላይክ አርፍደን ነው በቃ ወደ ቤት የተመለስነው ከሰዓት በኋላ ምናምንና እቤት ስገባ ምንም አይነት ሰበብ መስጠት ምንም ሊመጣልኝ አልቻለም ጭንቅላቴ ላይ ማለት ነው ከዛ ከገባው በኋላ ሁሉም ፍጥጥ አለብኝ የት ነበርሽ ምናምን ይያሉ ግራ አጋቡኝ ማለት ነው ከዛ እንትን እዛ ቤተክርስቲያን አዞ አይተን ዮርዳኖስ ውስጥ እሱን ያባረረን ቆየን አዞን ያባረራችሁት አስፋልት ላይ እየሮጠ ማለት ነው አዞ እናንተ ያባረራችሁት እሺ በቃ እሱን ያባረረን ቆየን ምናምን ነገር ማለት ያው እኔ ስለጨነቀኝ ነው ምንም ማውራት ስላቃተኝ ከዛ በቃ ሁሉም በቃ በጣም ተናደዱብኝና አያቴ ነበረች የምታሳድገኝና በቃ ተዋት ምናምን ነገር ብላ እሷ አባበለችኛው እንደተጨነቅኩኝ ስላወቀች የጠየቀሽ የለም ፈርዘር ነው አዞ ከመቼ ወዲህ ነው ደግሞ የሚሮጠው እንደምታባሩትና ምናምን ያለ ሰው የለም ያው እኔ ቶሎ ከተናገሩኝ እንደማለቅስ ምናምን ስለሚያውቁ በቃ ኦኬ አይ በጣም ጥሩ እሺ ስለዚህ አዞ ስታባሪ እንደነበረ እኛም አሁን ተረድተናል እንዴት ነው አዞ ሲሮጥ ወደ ኋላ ያያል እንዴት ይዞራል ወደ ኋላ ነው በጣም ነው የሚሮጠው እንክትክት ነው ያልበዋል እንዴት ላባለው ባዞ ዙሪያ ጥያቄዎች ያላችሁ ሰዎች በ0946364645 እየደወላችሁ ከማህደር መረጃ ማግኘት ትችላላችሁ ፖስታ ላይ ምን ልታይ ትችያለሽ ቴምብር ጠይቄሻለሁ እኔ እኮ አዞ አባሮኝ እኮ አሁን ደንግጬ እኮ አዞ አሯሩጦኝ ረሳው ታውቂያለሽ መልሶቹን ያለ ፖስታ ላይ ምን ልታይ ትችያለሽ ቴምብር ዋው አንደኛው መልስ ነው ሰዎች ምን ያያረጉ እንቅልፍ ሊወስዳቸው ይችላል እያነበቡችም በጣም አንደኛ መልስ ነው ርዝመትን ወይ ምርቀትን ምን መሰረት ተጠቅመህ ልትለካ ትችላለህ በገመድ ነው ያልሽው ገመድ አራተኛ መልስ ነው ከወላጆቹ ጋር የሚኖር ወጣት ወላጆቹን ምን አድርግ ሊሉት ይችላሉ አጥና ወላጅ አጥና አይልም ሰላማዊት አቤት ማርኮን ማን ነው የወንድምሽ ልጅ ኦኬ ትንሽ ልጅ ነው ትልቅ ነው ህፃን ነው 6 አመቱ ነው ኦኬ ትገርፉታላችሁ እንዴ ቤት ያው አንዳንዴ ሲያጠፋ ይገርፋል ምን ይላል ሲገርፍ ብዙ ነገር ይላል ያው በጣም ማለት ከህፃን የማንጠብቃቸውን ነገሮች ነው የሚያደርገው ሁሉ ጊዜ ሰርፕራይዝ ነው የሚያደርገን እሺ እና አንድ ቀን ነው እናቴ መታችሁ ጥፋት አጥፍቶ ማለት ነው እዛ በጣም እያለቀሰ ነበርና እሷ የመታችሁ ምት ማለት ተሰምቶት እንዳላለቀሰ ለመሆን ፈልጎ እሷን ለማናደድ ፈልጎ አያቶቹ የሞቱት ማለት አያውቁትም ጭራሽ አይገናኙም የትም አይገናኙም አልነበሩም እሱ ሲፈጠር ምንም ማለት ነውና ፎቶአቸውን እያየ እኔ እኮ አንቺ የመታሽኝ አይደለም የሚያስለቅሰኝ አያቶቼ ናፍቆኝ ነው እያለ ማልቀስ ሰላም ግቡ ቤቲ አቤት እንዴት ነሽ እግዚአብሔር እንኳን ደህና መጣሽ እንኳን ደህና ቆየን ባለፈው ዘፈን ሙዚቃ አንጎራጉረሽ ነበረ ከዛ ከሙዚቀኞች ማህበር ደውለው ወዘዋዜዋን ወጥራት ስራ ብለዋል ውዝዋዜሽ በጣም ብዙ ሰው መቼም አረ ውዝዋዜ በቃ እቺ ልጅ ህዝብ ለህዝብ ትሂድ ነው ያሉት ወደ ኋላ ተመልሳ ትሂድ ከድሮ ሰራዊት ጋር እየተባለ ነው ቤተልሔም ፖስታ ላይ ምን ልታይ ትችያለሽ የፖስታ ቁጥር
የፖስታ ሳጥን ቁጥር ሰዎች ምን ያረጉ እንቅልፍ ሊወስዳቸው ይችላል ሙዚቃ ያዳምጡ ርዝመትን ወይም ርቀትን ምን መሳሪያ ተጠቅመሽ ልትለኪ ትችያለሽ እግር እንደዚህ በእርምጃ ማለት ነው ከወላጆቹ ጋር የሚኖር ወጣትን ወላጆቹ ምን አድርግ ሊሉት ይችላሉ በጊዜ ግባ እንዳታምሽ በጊዜ ግባ መልሶቹን ያለን ፖስታ ላይ ምን ልታይ ትችያለሽ ቁጥር ሰዎች ምን ያረጉ እንቅልፍ ሊወስዳቸው ይችላል ሙዚቃ ያዳምጡ ርዝመትን ወይም ርቀትን ምን መሳሪያ ተጠቅመሽ ልትለኪ ትችያለሽ እግር በእርምጃ ጎበዝ ከወላጆቹ ጋር የሚኖር ወጣትን ወላጆቹ ምን አድርግ ሊሉት ይችላሉ በጊዜ ግባ ታምሽ በጊዜ ግባ ሄርሜላ ደህና ነሽ እግዚአብሔር ይመስገን ኖሪ እንኳን ኖርሽልን አራተኛ ላይ ያለሽው አብዛኛው መልስ ተመልሷል ፈጣሪ ይሁንሽ አሜን እሺ ጀምራለሁ ፖስታ ላይ ምን ልታይ ትችያለሽ አድራሻ እሺ ተርፈሻል ሰዎች ምን ያረጉ እንቅልፍ ሊወስዳቸው ይችላል እያሰቡ ርዝመት ወይም ርቀትን ምን መሳሪያ ተጠቅመሽ ልትለኪ ትችያለሽ ክንድ እሺ ከወላጆቹ ጋር የሚኖር ወጣት ወላጆቹን ምን አድርግ ሊሉት ይችላሉ የቤት ስራ እቃ ምናምን እቃ ማጠምና ስራ እንጂ አጽዳኝ ቤቱ ምን ነው አንተ አትጎለት እዚህ ፖስታ ላይ ምን ልታይ ትችላለህ የላኪውን አድራሻ ወይኔ ዛሬ ሰዎች ምን ያረጉ እንቅልፍ ሊወስዳቸው ይችላል ያሰቡ ርዝመትን ወይም ርቀትን ምን መሳሪያ ተጠቅመህ ልትለካ ትችላለህ እንደዚህ በክንድ ይገርም ከወላጆቹ ጋር የሚኖር ወጣትን ወላጆቹ ምን አድርግ ሊሉት ይችላሉ ቤት ውስጥ ተንቀሳቀስ አባቱ ያልሰራ ይብላ ይላል እንካ እንጀራ ስራ እንጂ ኧረ በለው ስራ ዋው ሄርሜላ እስኪ ይቅርታ መጠየቅ የምትፈልጊው ሰው ካለ ልስጥሽ ያው አስተማሪ ነው ስሙን አንጠራ ምክንያቱም አንድ ቀን ያስተማረን ቢዝነስ አስተማሪያችን ነው 12ኛ ክፍል እያለን ነበርና በጣም ብዙ ሰዓት አስተማረንና ራበን እናንተ ራባችሁ ከዛ ፊት ብሎ ያስተምራል ፊት ነበር የተቀመጥነውና ቦርሳው እኛ ጋር ነው ያለው የሱ ከዛ ደብተሩን በላችሁት አረ አይደለም ውስጥ በጣም የሚሸት ዳቦ አለ ዳቦ ይዞ እሺ ከዛ ስልክ ተደውለና ወጣ ከፍተን በላ ነው ዳቦ ክፍል ውስጥ ከራስ ይወጣ ዳክተሩ ምናምን ከተተና ሳይው ፌስታል ባዶ ነው ደንግጦ ዞር ቁጭ መጻፍ ጀመረ እናንተ ትምህርቱ ላይ ያው በዚህ አጋጣሚ ያው ትምህርት ምናምን ሲባል አክስቴ ማመስገን ፈልጋለሁ እንዳትረሺ ተብያለሁ አክስቴ አመሰግናለሁ የቤት ላይ አመስግኝ እንዳትረሺ ተብያለሁ የሽዬ አመሰግናለሁ ማለት ፈልጋለሁ በጣም ብዙ ነገር ታግዘናል መምህሩን ይቅርታ በትክክል ጠይቂ እና ተመርከኪ ጆሮሽ ላይ ጆሮሽ እንዴ የመምህር ዳቦ ለትምህርት ነው እዚህ ጋር ይበላል የመምህር ዳቦ እንዴ በጣም ይጣፍጠው እሱ ነው የመምህር ዳቦ ይበላል አይበላም አስተማሪ የሚሰጠው ትምህርቱ ዕውቀቱ ነው እንጂ የሚበላው ይዞ የሚመጣው ምሳቃ አይበላም ያው ይቅርታ ብላለች ይቅርታ በስርዓት ነው ይቅርታ ታን ይቅርታ ስለበላንብህ ይቅርታ አስበን አይደለም አስበን እርቦን ነው አግሽ ልትል አርጎን ነው ግን በጣም ይቅርታ እረቦን ይበላል ይሄማ ይቅርታ አይደለም እንደዚህ አይነት ይቅርታማ የለም በጣም ይቅርታ ያኔ ይበላል በዳቦን እኛንን እና ይቅርታ በጣም ይቅርታ ከልብ ይቅርታ እንጠይቃለን አስተማሪ በነገራችን ላይ እስካሁን ድረስ ማለት ነው ሰላቢን የወሰደው ዳቦ ውስጥ የገባው ያለ ሁሌ ከባለቤቱ ጋር አዙ በገብቶ ያኔ ግን 19ሰባት ይልሻል ከሞልሰ የጠፋው ካየው ተገኝቷል የበላው እሷ ነች ይቅርታ ብላለች ቲቸር ያው አይበላም የመምህር ነገር አይነካ እንኳን የመምህር የማንንም ዕቃ ልጆች አይነካም እሺ በፍጹም እና ወታችንም ይቅርታ ጠይቃለች እናንተም አጥፍታችሁ ከሆነ ከዚህ በፊት ይቅርታ ጠይቁ እሺ እናመሰግናለን መልሶቹን እናያለን አንደኛው ሙሉ ለሙሉ ተመልሷል ሁለተኛ ሁለት ይቀርናል ሰዎች ምን ያረጉ እንቅልፍ ሊወስዳቸው ይችላል አንደኛ ያነበቡ ሁለተኛ ቲቪ ያዩ ሶስተኛ እየተጓዙ መኪና ውስጥ አራተኛ
ስብሰባ ላይ ርዝመት ወይም ርቀት ምን መሳሪያ ተጠቅመህ ልትለካ ትችላለህ? አንድ አራቱም ተመልሷል። በሜትር በክንድ በእርምጃ በገመድ። ከወላጆቹ ጋር የሚኖር ወጣት ወላጆቹ ምን አድርግ ሊሉ ይችላሉ? አንደኛ አግባ ሊሉ ይችላሉ። አራተኛ ውሎህን አርም ተስተካከል ማለት ማይሆን ውሎ ከጓደኛ ከሚያጨስ ከሚቅም ከሚጠጣ ከሚሰርቅ ከሚዘሙት ከእንደዚህ አይነት ጓደኛ ጋር አትዋል ውሎህን አስተካክል ሊሉት ይችላሉ ማለት ነው። የመጨረሻው ሰዓት ላይ ደርሰናል ተመልካቾቻችን። ዛሬ አራቱ ሴቶች የሰላም ቤተሰቦችና የካሳ ምህረቴ የአቶ ካሳ ምህረቴ ልጆች ከነ ቤተሰቦቻቸው መጥተው የሚገርም ጊዜ ያሳልፈናል። ነጥቡን ከመናገሬ በፊት ከካሳ ምህረቴ ቤተሰብ አንዲት ህፃን ወደዚህ ጋብዝላችኋለሁ። በሞራል ተቀበሉ። ማማ ስምሽ ማን ነው የኔ ቆንጆ? መክሊት ተድላ። ያቱ ተድላ ልጅ ነሽ? ስንት ያክፍል ነሽ? አንደኛ። ዋው የለበሽው ልብስ በጣም ነው የሚያምረው። ማን የመረጠልሽ? እናቴ ናት። ስሟ ማን ነው? ልየክስ። ልየክስ ትክክለኛ ስሟ ሳይቆላምጥ ልየክስ ትክክለኛ ስሟ ነው? ተቆላምጦ ነው። አንተ አባቷ ነው ልየክስ የሚላት። ሀብታም ነው ስሟ። ሀብታሙን ወደ ልየክስ ወስዶ ፋዘር አቆላምጦ እንትን ይላለሽ። ይሁንለት ለሱ ይሁንለት፣ ችግር የለም። በጣም አምሮብሻል፣ ቆንጆ ነሽ። ምንድነው ተስጦሽ አንቺ? እኔ ተሰጦኝ እንትን ዶክተር መሆን ነው። ዶክተር መሆን ነው? በጣም ጎበዝ። እሺ ምን ታቀርቢልኝ ነገር አለ ዛሬ? ምን? ግጥም ነው። ግጥም? ግጥም ደግሞ ሌላ ተሰጦሽ ነው ማለት ነው። እስኪ ግጥሙን አቅርቢልን። እሺ። አድዋ እስቲ ላንሳሳው ጀግና ያቴን ክብሬ ተጠብቆ ስም ይሆነኝን አጤ ቴዎድሮስ ጀግናው ራሱን የሰዋው ክብሩንም ጠብቆ ሀገሩን ሊያድን ነው። አድዋ የወደቀው ሁሉ ኢትዮጵያዊ ነው። ዘር ቀለም አለኝ መስፈርቱም ፍቅር ነው። የሚኒሊክ ያቆራጡ ጀግና ድርድር አቅም የምን ሽምግልና በኢትዮጵያ ከመጡበት መስሚያም እኮ ያለው ደረቱን ለጥይት ቀድሞ ነው የሚሰጠው። ሴት በመሆኔ ኮራው ጣይቱን ሳነሳ ጠላት ያማረከች ምሽጉን ደንሳ አልፈራም ጦርነት አለችው ጠንክራ። ጣሊያን መስዋዕት ነበር ድንግጧ መፈራ። ከፈለክ ነገና እኔ ምን ቸገረኝ በሀገርና ድንበር ድርድር መቻለኝ አለችው ጠንክራ። ማንንም ሳፈራ ቀድማ ጠበቀችው በአድዋ ተራራ። ክብር ለአያቶቼ ለአድዋ ጀግኖች በእናንተ ደም እኮ ነው ሀገሬ የቆመች። ዘላለም ማረሳም የእናንተን ውለታ ሁሌም ላመስግናችሁ ከጧት እስከ ማታ። አድዋ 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 ሁሌም ኩራቷ ነው ለምዬ ኢትዮጵያ። ሀያ ዓመት ከሆነሽ አሁን ስንት ዓመት ሆነሽ? 26 ማለት ነው። አንድ ላይ ባይበት እስኪያለሽ አንቺ ትልቅ ሰው ውስጥሽ አለ። ቆይ እስኪ ቼክ ላይ የሆነ ትልቅ ሰውማ ውስጥሽ አለ የተደበቀ። እስኪ ቆይ ጫማሽ ውስጥ የለም ትልቅ ሰው? እሺ ይሆንልሽ። አንቺ በስማ 6 ዓመትሽ ነው ግን እዚህ ምድር ላይ አንድ 16 ዓመት ኖረሻል። አምናለች። ማን ጻፈው ይሄን ግጥም? አባቴ ነው። አቶ ተድላ ጻፈው? ዋው በጣም ለአቶ ተድላ በጣም ይገርም ግጥም። ያንቺ ደግሞ አሁን ለመሸምደድ ምን ያህል ጊዜ ፈጀብሽ? አንድ ቀን ብቻ። በቃ በአንድ ቀን ውስጥ በቃ በቃል ይዟል። በአንድ ቀን ውስጥ ኮንሰንትሬት ስለመሆን በግጥም አውቀሽ አንድ ወር በይ ለኔ ለሞራል ህዝብ ያየው እነዚህ ጋር ስንተባከብ አንቺ በአንድ ቀን አይባልም። ለኔን ታሰድብኛለሽ። ተይ አንድ ወር ነው ምናምን ነው። ስንት ጊዜ ፈጀብሽ ለመሸምደድ? አንድ ያው ከባድ ነው ግጥሙ። ለኔም አንድ ወር ነው የሚፈጅብኝ፣ ለሷም አንድ ወር ነው የፈጀባት። በጣም የሚገርመው ያንቺ ኳሊቲ እኔ የታዘብኩት ምን እንደሆነ ልንገርሽ፣ የድምጽ አቀያየርሽ ማለት ነው። ድምጽሽ ስትቀይሪ ልክ እንደ ጣይቱ ስትሆኚ ወዲያው የሴት ቃና ታመጪና ደግሞ የጀግንነት ሲሆን እጅሽ እንቅስቃሴሽ ጀስቸር ይባላል። ይሄ የፊት ገጽታ እንቅስቃሴሽ ማለት ነው። ድምጽሽ ደግሞ ቶን ይሄ የድምጽሽ መጠን እንደ ሴት እንደ ወንድ እንደ ዝቅ ሲል ዝቅ ይላል፣ ፍቅር ሲሆን ፍቅር ይሆናል፣ ቁጣ ሲሆን ቁጣ ይሆናል። ይሄንን ማን ያስተማርሽ? አባቴ ነው። ይሄን ሁሉ ቅኝት በደንብ የቃኝሽ አባትሽ ነው? አባ ዋው በጣም የሚገርም ነው። በጣም ጎበዝ ልጅ ነሽ። በጣም በኢትዮጵያ ኪነ ጥበብም በኢትዮጵያ የሕክምና ጥበብም ከፍተኛ ደረጃ እንደምትደርሺ ተስፋ አደርጋለሁ።
እግዚአብሔር ይባርክሽ አሜን እና በመጨረሻ የምጠይቅሽ እኔ እንዳንቺ ጎበዝ ለመሆን እስኪ ምከሪኝ እንዳንቺ ጎበዝ እንደሆነ እንደኔ ጎበዝ መሆን ከፈለክ ትምህርትን መማር አለብህ እሺ አስተማሪዎች የሚሉን ነገር መስማት አለብህ እሺ አባትህን ደግሞ ግጥም ጻፍልኝ በለው እሺ ግጥም ከጻፈልህ እና አማርኛ እንትን ታውቃለህ እናም ስለዚህ እመክራለሁ እግዚአብሔር ይስጥልኝ በጣም ነው የማመሰግነው አንቺ የመከርሽኝ ምክር በሙሉ ተግባራዊ ያደርጋለሁ የአባቴን ብቻ ያው በህይወት ስለሌለ እናቴን ጻፊልኝ እላታለሁ ግጥም እሷ የጻፈችልኝን ለማመዳለሁ በሌላ ጊዜ በሌላ ስራ ያገናኘን በጣም ነው የማመሰግንሽ ሰላም ነው ማመስገን የምትፈልጊው ሰው አለ እንዴ ኦኬ እኔ እኮ ቻው ካልኩ በኋላ እዚሁ ስትቀሪ እቺ ልጅ ከስራ ልታፈናቅል አጫውጪ በቃ ብዬ ልወርድ ነበረ እሺ መክሊትዬ በመጨረሻ ማን ነው ማመስገን የምትፈልጊው አንድ ጊዜም እንትን ለሰዎች መልእክት መስጠት ፈልጋለሁ በጣም ጥሩ ሰዎች ሀገራችሁን ከወደዳችሁ ሀገራችሁን ማቆሸሽ ያለባችሁ ሽንታችሁን በየመዳው መንሽናት ያለባችሁ ቆሻሻ ካገኛችሁ ቆሻሻውን ማስኬት ውስጥ መንክተት ነው እንጂ ያለባችሁ እንጂ ማቆሸሽ ያለባችሁም እናንተ ስለዚህ እሱን ነግራቸዋለሁ ማለት ነው መንገድ ላይ ሽንታይ አረ ህዝብ ተዝብት ላይ ወርቃ እሺ በጣም ድንቅ መልእክት ነው አሁን ማመስገን የምትፈልጊያቸው ካሉ ደግሞ አመስግኝ በመጀመሪያ ማመስገን የምፈልገው እግዚአብሔርን ነው አምላኬን ማለት ነው አሜን እናም እሱን በጣም ነው የምወደው ለዚህ ሁላ ስላበቃኝ አመሰግናለሁ እላለሁ አሜን ጀግና በሁለት እንትን በቀጣይ ደግሞ አስተማሪዎችን በተለይ ሚስተር አዩን እሱ ነው እሱ አላፊ ነው እሺ ግን እኔን ያበረታተኛል ዋው ፕሪፕም ሁኜ ግጥም አቀርብ ነበር ኦኬ የዛለታ በጣም ነፈራ ነበር ኦኬ ከዛ ወደ ግሬድ 1 ወደ ትልልቆቹ ጋር አስገብቶ እኔን አበረታቶ እንደዚህ ነሽ ያለኝ ከዛ ግጥም ሳቀርበው አልፈራም ጀግና በጣም ማን ነው ስሙ ሚስተር አዩ በቃ ጥሩ ስራ እንዲ ይመሰከርለታል አይ እሺ እናም አሁን የምታስተምረኝ ሚስ ዘላለም ናት ሚስ ዘላለም ሚስ ፌቨን ሚስ አስቴር በሙሉ በጊብሰን ጠቅላላዎች አመሰግናለሁ እላለሁ እኛ እናመሰግናለን በጣም መምህራን እንግዲህ ያው ሀገር ቀራጭ ናቸው እኛም እናመሰግናለን ሌላ ደግሞ አባትና እናቶቼን እናቴን በጣም ነው መወዳት ተወጃታል አባቴን ደግሞ ትምህርት ቤት አሁን በኮሮና ስለመጣ ትምህርት ቤት ተዘግቷል ነበር ከዛ እሱ ነው ያስከፈተልኝ እንዴት በብር ማለት ነው እንዴ አልገባኝም በብር ትምህርት ቤት ማስከፈት ይቻላል እንዴት ብር እንትን ከፍሎ ከዛ ብዙ ብር ይሰጡታል ከዛ ያስከፍትልኛል ሄዶ ትምህርት ቤቱን አስከፈተው የምፈልገውን ነገር ይገዛልኛል እሺ እወደዋለሁ ይወደኛል እና በቃ እናትሽንም በጣም ነው የምትወጃት ያው ጀመሪያ እሷ ስለወለደችኝ አመሰግናለሁ ቢያማትም እንኳን ስለወለደችኝ እያመማትም ቢሆን ስለወለደችኝ እወዳታለሁ በጣም እናመሰግናለን በጣም ብዙ ኢትዮጵያውያን በመላው ዓለም አሁን እያዩሽ በጣም ባንቺ ፍቅር ተማርከው እያጨበጨቡ ነው ህፃናት በጣም ብዙ ህፃናት ደግሞ አንቺን አይተው ልክ እንዳንቺ መሆን ይፈልጋሉ እግዚአብሔር ያሳድግሽ አሜን እስከ መጨረሻው ድረስ በመልካም በበጎ ያጽናሽ ቴንክ ዩ በጣም አመሰግንሻለሁ ሰላም ግቢ ኦልራይት እንግዲህ ያው አሁን እኛም እድሜያችንን ጨርሰን አሁን እኔ ሳድግ እሷን መሆን ነው ፈልገው ያለውን ነገር እስኪ እንትን ያሻሻልን እንደምንም ለውጥ ለማምጣት ነው እንደዚህ መሞክረው የካሳ ምህረቴ ቤተሰቦች እዚህ ስለመጣችሁ እቺን ድንቅ ልጅ ስላስተዋወቃችሁን ካሳ ምህረቴን ስላሳያችሁን በጣም እናመሰግናለን እርቦሻል ነው ዛሬ ምን ነው እርቦሻል አዎ አንቺስ አንቺ ወርሳዬን ቼክ አድርግልኝ በእናትህ ወርሳዬን ይልኝ ፍትፍት ይያለሁ በልቻለሁ በቃ ለማንኛውም ከራባችሁም ችግር የለም እንኳን ደስ አላችሁ
አስቤዛ አሸንፋችኋል 88 ነጥብ ነው ያለው 88 ነጥብ ኢቢኤስ አንድ ራስ ቤዛችሁን ሸልማለሁ ብሏል ተቀብላችሁ ሄዳችሁ ዛሬ በቃ ምሳ በኢቢኤስ ነው ለማንኛውም በጣም ነው ማመሰግነው የካሳ ቤተሰቦች ሰላም ግቡልኝ አቤት እነዚህ ቆንጆ ወጣት ሴቶች ቤቱ ቢደርሳችሁ እንደምታረጉት ቸብቸዋል እንደነ ያልሽው አንቺ አንድ ቤት እኮ አይቸበቸበው ብዙ ሲሆን የሚቸበቸበው ይሸጣል ይባል ይሸነሽነዋለን አንድ ላይ ባለ ሁለት መኝታ ነው ምንድነው ግን እውነት የምታረጉት ተደራራቢ አርጋግስተን ነው ተደራራቢ አርጋግስታችሁ ዶርም ታረጉታል አንዱ ክፍል ዲኤስቲቪ ማሳየት የምትጀምሩ ይመስለኛል ዝም በየሳስበው መኪናውስ ቢደርሳችሁ ሱዙኪ ኤርቲጋ 7 ሰው ይጭናል ማን ነው የሚነዳው በተራ በየተራ መንጃ ፈቃድ ማን ያለው ከዚህ ሐሳብ ላይ ነው ሁላችሁም ሐሳብ ላይ ናችሁ የመጀመሪያው ጥያቄ ቤተሰብ አሁን ነው እዚህ ሐሙስ ጸሎት ሐሙስ አርብ ትምህርት ሰኞ ማክሰኞ ኮት እሁድ ቅዳሜ አንድ ላይ የቤተሰብ ጨዋታ ሳምንት አንድ ላይ ወር እሺ አመት የወር ክፍለ ወር ነው አሁን ወሩ ምንድነው ጥር እኔ ፋይብሮ ውስጥ ያለው ምን ታውቃላችሁ ከመስከረም ጀምሮ ለማጣ አሁን ጥር ብለሽ ወደ መስከረም ወደ ኋላ ገና ሊኬድ ማለት ነው እኔ መሰለኝ ጥር ባለቀ ሰዓት ተመልሷል የሚገርም ነው ቀጣዩን ጥያቄ ቤተሰብ በተቂው ኦኬ ጫው ቁንዶ በርበሬ አረማክሻጅ ወክሪ ከስር ከመሰረቱ ጀምሮ አገዳ ስኳር ነው ሸንኮራ እንትን ማጨድ ጤፍ እንጀራ ዳጉሳ ደርሰን ነበር ዳጉሳ አንቺ ጎበዝ ከዛ መጣሽ ዳጉሳ እንጃ ትንሽ እንትን ብትል ይገኝ ነበር ታጨዳላ ዘንጋዳ እኮ ቆንጆ እኮ ነው እህል አረግ ነው አሁን ወደ እህል አመጣ ነው ከእህል ጤፍ ተባለ ዳጉሳ ተባለ ሰዓት አለ እንጂ ዘንጋዳ ይመጣ ነበር አይ ባለሙያዎች ናቸው እናንተ ቀጣዩ ጥያቄ ቤተሰብ ሻይ ማስቀመጫ ጀበና ሻይ ማስቀመጫ ማንቆርቆሪያ መያዣ ሲኒ ማግ ሲኒ የሻይ መጠጫ ነው የሻይ መጠጫ ሻይ ብርጭቆ የሲኒ ብርጭቆ የሻይ ብርጭቆ ያ የሻይ ብርጭቆ የቡና ሲኒ የሻይ ሲኒ ቀጣዩ ጥያቄ ቤተሰብ ገደልኩሽ በደንብ ቶሎ ጤፍ መዝራት መርጨት ተቀየሩ ትሽየርሜላ ቀጥ ሳይክል መንዳት ሳይክል ሆኖ ምን ድገሚው ሳይክል ሞተር ሳይክል ስኬት ሳይክል ስኩተር ሞተር ባጃጅ ሳይክል መንዳት ትችላለህ ሳይክል ማጠብ ነው መርገጥ ብስክሌት ስሙን አቀይሩ ቀጣዩ ጥያቄ ቤተሰብ ቀበሮ ቀይ ቀበሮ ዋሌ ጥሪት ነገር ፀሐይ ጅብ ወለደ እንትን ተኩላ ቀበሮ ተኩላ የተኩላ መጮህ ቀበሮ ተኩላ ሌላ ሰዓት ደረሰ ድኩላ ተኩላ ድን በቃ ተማረግ ተንድ ማረግ ላርግልሽ ድኩላ ተኩላን ድኩላ ላርግልሽ እሺ ቀጣዩ ጥያቄ ቤተሰብ አረግልሻል መራመድ መሄድ መኪና መንዳት ዋት እግረኛ አጉሊ መነጽር አይደል
ሞክሩ ወታደር ምንድነው ሰልፍ ወክ ማድረግ የእግር መንገድ ጎበዝ ሞክሪ ተጓዥ መንገደኛ ጉዞ ያው እኔ እንደመለስኩት ነው ጥያቄ የምቆጥረው አጣን ጥያቄ እሺ ሰዓት እሺ ረፈደ ማርፈድ ተመልሷል ተመልካቾቻችን እንግዲህ ዛሬም በቤተሰብ ጨዋታ ውድድራችን የመጨረሻው ሰዓት ላይ ደርሰናል ይሄው የነ ሰላም ቤተሰብ ወደ ቀጣዩ ዙር በ88 ነጥብ አስቤዛውን ያጣጣም አልፏል ማለት ነው በመልእክት መግለጽም እንዲሁ 3 ጥያቄ ስቶ 150 ነጥብ አመጥቷል ስለዚህ 1500 ብር ይችላል በጣም የሚገርም ጊዜ ነው ያሳለፍነው በቀጣዩ ሳምንት ከነዚህ ድንቅ ልጆች ጋር የሚገርም ቆይታ ይኖረናል ስትጠግብ ጠግባለሁ ስትበላ ረካለሁ ስትስቅ ደስ ይለኛል ሲከፋ አውቃለሁ አንተ ያገኘህ ለተፈነድቃለሁ ደስ ይለኛል እኔ ምን አውቃለሁ ያጣህ ለት ደግሞ የከፋ ቀን በጣም አፍ የሚለጎማል ሳቄም ቶሎ አይመጣም ከፍቶ ያነባህ ቀን አንገትህን ደፍተህ ካቀረቀርክማ ቀኔን ይውጣዋል ድቅድቁ ጨለማ አንተ ስትገረፍ ሰንበር ይወጣኛል በግፍ ስትገደል መቃብር ያምረኛል አንተ አፈር ስትለብስ አፈር መስላለሁ ስቃይ ሲጸናብህ እኔም ቆስላለሁ አሁን ደግሞ ሰማው የበዛ ጣርህን ተርባሃላሉ የሚቀመስ ጠፍቶ አንጀት ተጣብቆ ደርቆላል ወዴ ተጠምተሃላሉ ጠብታ እንኳን አተ ምን ላርግህ ዘመዴ በጠኔ ሰንሰለት ተጠፍረ ከርመ እየጣር ካልፋል ምድር ተንቀጥቅጣ ተቀብለሃለች አፈሩ ቀርቦሃል አንተ ተከችረህ እህል እንዴት ልቅመስ አንተ እየተጠማህ ጠብታ እንዴት ልቅመስ አምላክ በምረቱ ደርሶ እንዲጎበኝህ ባላጎርስህ እንኳን ጦምልሃለሁ አፌን በህል ሳልሽር የሰማዩ ጌታ ምረቱን እንዲሰጥ ለምነዋለሁ ዳግም ቀና ብለህ ሳቅና ልደሰት ጎብዝና ልጽና ከአንድ አንጀት ተፈጥረን ባቃሰትህ ቁጥር ጥልቅ መሜጸና ይህ የቤተሰብ ጨዋታ ነው በኢትዮጵያ በከፍተኛ ረሃብ ለሚሰቃዩ ወገኖቻችን ጸልዩ ቸር ያገናኝ